ይህ የአዲስ 1879 የታሪክ ማስታወሻ ነው። እርሱ ኢሃፓ በገጠር ውስጥ እንቅስቃሴ ያደረገ ባለበት ወቅት ከወልዲያ ጠፍቶ ወደ ቆላው ክፍል ገባ። እዚያም ገበሬና አረኛ መስሎ ኑሮውን ጀመረ። ማህበረሰቡን መሰለ። በግራጁ የጻፈ ከገበሬዎች ጋር አብሮ ትምርት ይማር ነበር። ቆላው ውስጥ እየተዘዋወረ በሚኖርበት ጊዜ ያካዩ ሰው ወደደው። ይህን ሰውማ ዝም ማለት የለብንም የሆነ ነገር ማድረግ አለብን ብለው መከሩና ሉባባ ሁሴንን አጮለት ዝግጅት አዘጋጅተው ይችን ጉብል እስቲ ተመለከታት አሉት። ተመለከታት አስተያየቱ የተለየ ነበር። ያካዩ ሰዎች እሳ አሉት መልስ አልሰጣቸው። እነርሱ ግን እኛ ሰተነሃል ሉባባ ያንተነች ውሰዳት ብለናል ብለው ሰጡት። እርሱም ሉባባን አገባት። ቤልጂጊ በማለት ከመጣራት ሚስቱ ጋር ኑሮን መኖር ጀመረ። ሉባባ የመጀመሪያ ልጇን ስታረግዝ የሚንከባከባት ባለቤቷ ስትወልድም ሚስቱን እኔ ያለው ማንንም ያዋልዳትም ብሎ አዝኖ እጉና በመሆን አምጪ ግፊ ያለ ሚስቱን አዋል ለዳት። መጋቢት 20 ቀን 1973 ዓ.ም ተመረጠ። ጨቆርሳ ውስጥ ሐዋ ሙልጌታ ተወለደች። ቆላ ውስጥ ለአመታት እርሱ ከኖረ በኋላ በ1974 ዓ.ም ወደ ወልዲያ ተመለሰ። ይህ ታሪክ የባለቅኔው የአያሙሌ የሙልጌታ ተስፋ ታሪክ ነው። ድምጻዊ አበበ ተካ የሚወዳት ፍቅረኛውን አጥቶ እየተከነከነ እየተቆጨ እየተከፋ ባለበት ወቅት ባለቅኔውን አገኘው። የሆነውን የደረሰበትን ነገር ነገረው። ይባስ ብሎም በህልሙ ያየውን አጫወተው። አበበ ፍቅረኛውን ጥቅጥቅ ባለ ጫካ ውስጥ እየሮጠ ይከተላታል። እርሷ ቀስ እያለች ትሄዳለች። በስሟ ይጠራታል። ዞር አትልም። ሊደርስባት ጥርሱን ነክሶ ይሮጣል። እርሱ ግን ሊደርስባት አልቻለም። ድንገት ተሰወረችበት። ሳይደርስባት ቀረ። ከዚያም ደክሞት ለምለም ሳር ላይ ሆኖ የሄደችበትን መንገድ ይመለከተው ጀመር። ሩቅ ነው። በመንገዱ ላይ ጥላዋ ይታየዋል። ሳይደርስባት እየሄደች ከህልሙ ይነቃል። ይህን ህልሙን ለባለቅኔው ነገረው። ባለቅኔውም ወደ ግጥም ለውጦ አበበ ተካ በ1988 ዓመተ ምህረት ለወጣው አልበሙ የጀርባ አጥንቱ የነበረው ባለቅኔው ነበር። አበበ ተካ በጊዜው ገበያውን ሲቆጣጠር ባለቅኔውም በአንድ ጊዜ ገቢው ከፍ አለ። አበበ ተካ ካሴት በሸጠ ቁጥር ድርሻውን ከሙዚቃ ቤት ሲቀበል እርሱም ስራውን ድርሻ ያገኝ ነበር። ባለቅኔው በጊዜው 50 ሺህ ብር ሲደርሰው 50 ሳንቲም ተከፍሎ የሚታደርበት ኬሻ በጠረባ ቤት ነበር ያደረው። የሚያውቁት ሁሉ ምን ነው ያን ሁሉ ብር አግኝተህ እንዴት እዚህ ቦታ ታድራለህ ሲሉት፣ ወዳጆቼ የሰው ዘር ያለው እዚህ ነው ሲል መለሰላቸው። ባለቅኔው ያገኘውን 50 ሺህ ብር በ15 ቀናት ውስጥ ጨረሰው። ብሩን ጨርሶ ምንም ያልነበረ ሆነ። አያሙሌ ይህን ጽፎ ነበር። ልጄ ሆይ ጠቢብ ሁን ልቤንም ደስ አሰኛት ብሎ ነበር። ልጄ ሆይ ቃልን ጠብቅ እምነትን አጥብቅ። የሰው ልጅ የውበቱና የጉልበቱ ምንጭ ከከናፈሮቹ እንደሚቀዳ ተዘንጋ። ማስተዋሉ ብቻ ነው የሃው አይኑ። ሌላው ብሌንም በለው ምንም ያው የኖርክበት በብረቱ ነው። ትላንት ሸኝቶሃል ዛሬም ተቀብለሃል። ነገም የሞት ቀጠሮ ብሎ በክብር አድሞሃል። ጀምበር እንኳን የምትፈልቅበት የምትጠልቅበት ጉዳይ ውስጥ አንተም አለህበት። ክብሩንህና በመስሉ የተፈጠርክ በባህሪው እስኪሰርጽ ድረስ ጭራሽ እንዳትቦዝን። በእንቅልፍ ሳይዛመድ መልአከ ሞት ማንንም ቤት ገብቶ አያውቅም። ስትነሳ ብቻ ተጠንቀቅ። ስትጀምር ብቻ አረጋግጥ። መነሻ ልክ ከሆነ መድረሻ ያጠያይቅምና። ማንስ ቢሆን የዘራውን እንጂ ምኑን ያጭዳል? ከመማር በላይ ጽድቅ ካለ ጭራሹን አልመኝም። ፊደል ውስጥ ገደል አለ። ፊደል ውስጥ እድል አለ። ፊደል ውስጥ ድልድል አለ። ብዙም ፊደል ውስጥ ድል አለ። ቀኑን ተማርበት፣ ሌቱን ዘምርበት። ይህን ያልሳተ ነው ሁሌም የሚያምርበት ያለውን አዝማሪ መቼም አልረሳውም። ከጎራ ወዲያ ያለውን አገር ስንቅና ትከምፈጅ አስቀድሞ ገልጦልኛል። ይኸው ልጅ ሆይ ያደለው ለሌላውም ብርሃን ይሆናል። ግር ሲለው ደግሞ ቁልፉን በቀኝ እጁ እየወለወለ አገሩን ቀውጥ አድርጎ ውደዱ እያለ ይምላል። ከልብህ አጥራቅ
ከመኩራብህም አትውጣ። ይህን ጽንፍ አልባ የማይታይ ገፋፊ ዓለም ማንም በሰፊው ቁና ልስፈርህ ቢለው የሚቀመስ እንዳይመስል ይያለ አያሙሌ ይቀጥላል። ይህን መጽሐፍ እንድታነቡት እንጋብዛችኋለን። የባለቅኔው ዛዜ ባለቅኔ ሙልጌታ ተስፋዬ የጻፈው ደግሞ ፋሲካ ከበደ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879